ልጅ መርቆት ያንጎበዝ ጀግና ካልደፈረሰ አይጠራምና ተዋት ከልከሎ ሲሄድ ከቤቱ ዝም መሰላለ በስቷል ጠላቱ። እኔ ድምፃዊ በላቸው ስመኝ ይባላለሁ። በኤችጂ ኢንተርቴንመንት ዝም ነው የተሰኘ አዲስ የሙዚቃ ክሊፕ ይዤላችሁ መጥቻለሁ። በቃ ከፋይ ብሎ ስንኩን ከቋጠረ መቼ ይመለሳል ጎበዝ ከመረረ መሸኘት ነው እንጂ ቸር ተመለስ ብሎ ወንድ ልጅ ሲወጣ መሳሪያ ወሎ። ታዲያ እናንተ ላይክ፣ ሼር እና ሳብስክራይብ በማድረግ ቤተሰብ ሁኑ። ዝም ነው በነው ፊቱን እስካዞረ ጀግና ከመረረ ኤችጂ ኢንተርቴንመንት በቅርቡ ያብቁን። ወንድ ልጅ በቃ ሲል የትም ነው አገሩ። ወንድ ልጅ በቃ ሲል የትም ነው አገሩ። አረ ትራይ ጫካ አረ ትራይ ድሮ እናንተም ይሻልካል ብቻን ከማሉ። ታዲያ እናንተ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። አቢሲኒያ የባህል ቡድን።